ድንገት በጫካ ውስጥ ለብቻችሁ እየሄዳችሁ ሳለ ይህንን ቤት በመንገዳችሁ ብታገኙት ምን ትወስናላችሁ? ውስጡ ምን እንዳለ ለማየት ጎራ ትላላችሁ ወይንስ መንገዳችሁን ትቀጥላላችሁ? ሰላም ውድ የሉሲ ቲፕስ ቤተሰቦች፣ እነሆ ለዛሬም በጫካ ውስጥ በድንገት የተገኙ አጋጣሚዎችን ላስቃኛችሁ ነውና አብራችሁን ቆዩ። አንደኛ፣ በመንገድ ዳር የተገኘው ቤት። እንደ አውሮፓውያን አቆጣጠር በ2014 ዓ ም አንድ ግለሰብ ዊስኮንስ በተባለ ስፍራ ላይ በድንገት ያስተዋለውን እንግዳ የሆነ ቤት ፎቶ በማንሳት በኢንተርኔት ላይ ያጋራዋል። ይህ ምስል ታዲያ በአንድ ከዋናው አስፋልት ገባ ብሎ በጫካ ውስጥ የሚገኝ ቤት ሲሆን በቤቱ መግቢያ ግድግዳ ላይም ወደ ውስጥ የሚያመላክት ቅስት ያለ ሲሆን ፍሪ ሃግስ ሂር ወይንም እዚህ በነፃ መታቀፍ ይቻላል የሚል ትልቅ ጽሑፍ ያለበት ሲሆን ምንም እንኳን ደፍሮ ለመግባት እጅግ መንፈስን የሚረብሽና የሚያስፈራ አይነት ስሜት ያለው ቢሆንም ደፍሮ ለመግባትና ፍጻሜውን ለማየት ግን የሞከረ ሰው አልተገኘም። እናም የቤት በርካታ መጥፎ ታሪኮች አሉ ሲሆን በቤት ውስጥ የተለያዩ ወንጀሎች ይፈጸሙበት እንደነበር አንዳንድ መረጃዎች የሚገልጹ ሲሆን እስካሁን ግን ወደ ውስጥ የገባ ሰውም ሆነ ስፍራው ድረስ ሄዶ ነገሩን ለማጣራት ድፍረት ያለው ሰው አልተገኘም። ሁለተኛ፣ በጫካ ውስጥ የተገኘው ቤት። ይህ ሰው ማርክ አንድሬ ይባላል። የእጽዋት ሳይንቲስት ተመራማሪ ሲሆን በአንዲት ቀን ላይ ነበር አርካንታ ፎረስት በተሰኘ ጥቅጥቅ ጫካ ውስጥ በስራ ላይ ሳለ አንድ ለየት ያለ አሰራር ያለው እንግዳ የሆነ ትንሽ ቤት የተመለከተው። ቤቱ የሚገኘው ጥቅጥቅ ባለው ጫካ ውስጥ ሲሆን ከዛፎቹ ብዛት የተነሳ ከ3.6 ሜትር ርቀት ላይ እንኳን ቤቱን ለማየት እጅግ ከባድ ሆኖበት የነበረ ሲሆን ቤቱ 4.6 ሜትር ከፍታ ላይ የተሰራ በመሆኑ እጅግ በሚገርም መልኩ መሰረቱ በጠንካራ ኮንክሪት ላይ የተሰራ ነው። ግድግዳዎቹ በእንጨት የተሰሩ ቢሆንም ዙሪያቸውን ግን በጥቁር ጠንካራ ፕላስቲክ የተሸፈነ በሆኑ በቤቱ ውስጥ አንድ እንግዳ የሆነ ነገር እንዳለ ለመገመት አያዳግትም። ቤቱንም ከጫካው ጋር ለማመሳሰልም ጣሪያውን ሙሉ ለሙሉ በሳር እንዲሸፈን ያደረጉ ሲሆን ታዲያ በአካባቢው ላይ ከዛፍ በቀር ምንም አይነት ቤቱን ለመስራት የሚያስችል ግብዓት አለመኖሩም ነገሩን ይበልጥ እንቆቅልሽ ያደረገው ሲሆን በዙሪያው ምንም አይነት የተቆረጠ ዛፍም ሆነ ምንም አይነት ምልክት አለመኖሩ ቤቱ በአንድ ጀንበር መጥቶ ቁጭ የተደረገ አይነት ቤት አስመስሎታል። ታዲያ ማርክም በሰዓቱ ይህንን ቤት ሲመለከት ብዙዎቻችን እንደምንገምተው በፍርሃት ከአካባቢው ለቆ መሄድን አልመረጠም ነበር። በድፍረት የተዘጋውን ቤት ከፍቶ በቀስታ ገባ። ወደ ውስጥ ሲገባ ግን ቤቱ በሚገባ የተሰናዳና መጻሕፍት የተደረደሩበት ሼልፍ፣ ታይፕራይተር ማሽን እንዲሁም አንዳንድ ልብሶች ያሉ ሲሆን ማርክ አንድሬ በቤቱ ውስጥ የሆነ ሰው ያለና ተደብቆ እያየው ያለ ያክል ጀርባውን ይከብዶ ጀመር። ነገር ግን ዞር ዞር ብሎ ሲመለከት ማንም ሰው በቤቱ ውስጥ የሌለ ሲሆን ይልቁንም ጠረጴዛው ላይ በቁጥር ብዙ የሆኑ የተለያዩ ሰዎች መታወቂያዎችን ያገኛል። ይህም ብዙ ጥያቄዎችን የፈጠረበት ሲሆን ምናልባትም የተለያዩ ህገወጥ መታወቂያዎች ያሉት ተፈላጊ ወንጀለኛ የሚደበቅበት ቤት ይሆን ወይስ ቁጥራቸው ብዙ የሆኑ ወንጀለኞች መኖሪያ ይሆን በሚል ከራሱ ጋር ውዝግብ የጀመረው ማርክ ቀኑ እየመሸ በሄደ ቁጥር ግን በዚያ አስፈሪና ሚስጥራዊ ቤት ውስጥ መቆየትን አልደፈረም ነበርና በነጋታው ተጨማሪ የደህንነት አካላትን ይዞ ለመመለስ በማሰብም በቤቱ ላይ ለምልክት የሚሆነውን ወረቀት በመለጠፍ ጫካውን ለቆ ይሄዳል። ነገር ግን ፍጹም ባልጠበቀው መልኩ በማግስቱ ማለዳ ተመልሶ ሲመጣ ግን እንዴትና ለምን እንደሆነ ባልታወቀ መልኩ ቤቱ ከነበረበት ስፍራ ላይ ያልነበረ ሲሆን ታዲያ ምንም አይነት ምልክት ሳይተው ሙሉ ለሙሉ ከጫካ ውስጥ የተሰወረው ይህ ቤት አሁንም ድረስ እንቆቅልሹ ያልተፈታ ሲሆን፣ አንዳንዶች ግን ምናልባት ከዓለም ጫጫታ ተሰውሮ መኖርን የመረጠ ሰው የሰራው ተገጣጣሚ ቤት ይሆናል የሚል ግምት የተሰጠበት ሲሆን አይሆንም አንድ ወንጀል ሰርቶ ጫካ ውስጥ የተደበቀ ሰው መኖሪያ ነው የሚሉም አልጠፉም። ያም ሆነ ይህ ግን የቤቱ ባለቤት ማርክ ወደ ቤቱ መምጣቱን በድብቅ ሲከታተለው ቆይቶ ዳግም ተሰውሮ ሊሆን ይችላል የሚል ግምትም አለ። ሶስተኛ፣ ሰው። ስዊዘርላንድ ውስጥ በሚገኘው የሞለስ ጫካ ውስጥ ከ1990ዎቹ አጋማሽ አንስቶ አንድ ለየት ያለ አለባበስ ያለውና ሰው መሰል አቋም ያለው ፊቱን በማስክ የሸፈነ ሰው ሙሉ ለሙሉ የሚሊተሪ ልብስና ጫማ ለብሶ ጫካውን ሲማትር በተደጋጋሚ ይታያል በሚል የሚናፈስ ወሬ ያለ ሲሆን በርካታ የአይን እማኞች በጫካ ውስጥ ሲንቀሳቀስ እንዳዩትና በቅጽበት ወደ እርሱ ለመቅረብ ሲሞክሩም ከአይናቸው እንደሚሰወር ይናገራሉ። አንዲት ሴትም እንዲሁ በቅርብ ርቀት ሆና ጎንበስ ብሎ አበባ ሲሰበ
ስብስብ ጭምር እንደተመለከተችው የተደመጠች ሲሆን በግምትም ቁመቱ 1.8 ሜትር የሚገመት ሲሆን ስለማንነቱም ሆነ በትክክል ሰው ስለመሆኑ የተገኘ መረጃ ግን የለም። አንዳንዶች እንደሚገምቱት ምናልባትም የአምሮ ክል የገጠመው ሰው ወይንም በከባድ ሚስጥራዊ ምክንያት ገጽታው እንደደበቀ ሰው ሊሆን እንደሚችል ገምተዋል። ዴሮፓና ቆጣጠር በ2013 ዓመተ ምህረት አንድ ፎቶግራፈር የዚህን ሰው ፎቶ ከጀርባውኑ በማንሳት ባለም አቀፍ ደረጃ መነጋገሪያ በሆኑ ምክንያት በርካታ ሰዎች እናየው ይሆናል በሚል ወደዚህ ጫካ መጉረፍ የጀመሩ ቢሆንም ይህን ሚስጥራዊ ሰው ግን ማየት አልተቻላቸውም ነበር። ከዚህ በኋላ ታዲያ በአንዲት ዕለት በጫካ ውስጥ አንድ በካርቶን የታሸገ መልእክት የተገኘ ሲሆን መልእክቱም እንዲህ የሚል ነበር። ወደ ጫካው የሚመጣው የሰው ብዛት ለጫካው ደህንነት አስጊ ስለሆነ ከሰውየው ይልቅ ለጫካው ደህንነት ይበልጥ እንቆርቆር የሚል ማሳሰቢያ ቢጤ ሲሆን በመልእክቱ ላይም ሰውየው የሚለብሰውን አይነት ልብስና ማስክ በካርቶኑ ውስጥ ተገኝቷል። አራተኛ ዛፍ። ይህ በጸጉር የተሸፈነ የሚመስል ለየት ያለ ዛፍ ከሩቅ ለተመለከተው ለየት ያለ ተፈጥሮ ያለው ዛፍ ሊመስል ቢችልም ጸጉር መሰል አካሉ ሲነካ ግን ለማመን በሚከብድ መልኩ በርካታ ሸረሪቶች ከውስጡ ሲረግፉ ይታያሉ። እነዚህ ሸረሪቶች ታዲያ ይህን የሚያደርጉት ራሳቸውን ከጠላት ለመከላከል እንዲህ ያለ ጸጉር መሳይ ድር ሰርተው ራሳቸውን ደብቆ የሚኖሩ ናቸው። ይህም ታዲያ ሸረሪት ለሚፈራ ሰው ይህንን ከዚህ ዛፍ ጋር ማገጣጠም ምን ያህል አስደንጋጭ እንደሆነ መገመት አያዳግትም። አምስተኛ ቤት። ኦሃዮ ውስጥ በሚገኘው አምሺ ካንትሪ ጫካ ውስጥ በ1800ዎቹ እንደተሰራ የሚገመት አንድ የተረሳ ቤት በድንገት የተገኘ ሲሆን ይህም ቤቱ ከተሰራበት ማቴሪያል ከቤቱ ዕድሜ አንጻር የቅርብ ጊዜ የሚባል አይነት ሲሆን ታዲያ በቤቱ ግድግዳ ላይ ተደጋግመው የተጻፉ የሰዎች ስምና ኮድ የሚመስል ቁጥር የሚገኝ ሲሆን በቤቱ ውስጥም ምንም አይነት መገልገያ ዕቃ የለም። ታዲያ ይህንን ቤት ለየት የሚያደርገው ነገር በማን እንደተሰራ፣ የማን መኖሪያ እንደነበርና ለምን እንደተተወ አሁንም ድረስ የማይታወቅ ሲሆን ታዲያ የዚህ ሚስጥራዊ ቤት ምንነትና ባለቤት አሁንም ድረስ ሚስጥራዊ እንደሆነ አለ። ስድስተኛ ዛፍ። በጫካ ውስጥ በተለይም በርካታ ዛፎች ያሉበት ከሆነ ከፍተኛ ንፋስ በሚነሳበት ወቅት በቅጠሎቹ ላይ ሲያልፍ የሚፈጠር የተለመደ አይነት ድምጽ ያለ ቢሆንም ይህ ከዚህ በታች የምነግራችሁ ግን ፈጽሞ እንግዳ የሆነ ክስተት ነው። ይህም አንድ ሰውየው ውሻውን ስኮትላንድ ውስጥ በሚገኝ አንድ ጫካ ውስጥ በማንሸራሸር ላይ ሳለ ፈጽሞ ለማመን የሚከብድ ነገር ይመለከታል። ይህም እንኳን እሱን ውሻውን ሳይቀር እጅግ ባስደነገጠ መልኩ ንፋሱ ዛፎቹን ከነስራቸው በማንሳት ሲያወዛውዛቸው ያስተዋለ ሲሆን ይህም ከፍተኛ ኃይል ያለው አውሎ ንፋስ በሚፈጠርበት ጊዜ በርካታ ዛፎች ከስራቸው ተነቅለው ወድቀው ማየት የተለመደ ነገር ቢሆንም አንዳንድ ዛፎች ግን ስራቸው እጅግ የተሳሰረና ጠንካራ በመሆኑ አውሎ ንፋስ በሚመጣ ሰዓት ተነቅሎ ከመውደቅ ይልቅ ከነስራቸው መሬቱን በማንሳት ሲወዛወዙ የሚፈጠር አስገራሚ ክስተት ነው። ሰባተኛ ፒክ። ፔፓ ፒክ የተሰኘ ታዋቂ የህፃናት የእንግሊዝ የካርቱን ፊልም በብዙ ልጆች ተወዳጅውንና በአሳማ ቤተሰቦች ላይ ያተኮረ ፊልም ሲሆን ታዲያ እንደ አውሮፓውያን አቆጣጠር በ2019 ዓ.ም ኢፕስዊች በተባለ እንግሊዝ ውስጥ በሚገኝ የልጆች መጫወቻ ስፍራ ላይ አንድ ትልቅ ሰው ፊቱ ላይ በፔፓ ፒክ ምስል የተሰራ ማስክ በመልበስ በስፍራው እየተጫወቱ የነበሩ ህፃናትን ከዛፍ ስር ተደብቆ ወደ እሱ እንዲመጡ ይጠራቸው ጀመር። ህፃናቱም በመደናገጥ ነገሩን ለወላጆቻቸው ይናገራሉ። ወላጆቻቸውም ወደ ስፍራው ሲመጡ ያ ሰው በፍጥነት መኪናውን አስነስቶ ከስፍራው የተሰወረ ሲሆን ከዚያም በነገሩ የተደናገጡት ወላጆችም ልጆቻቸውን በመያዝ ከስፍራው በፍጥነት ለቀው ሄደዋል። ስምንተኛ ድብ። ሁለት ታዳኞች ከልጆቻቸው ጋር በጋራ በመሆን ካናዳ ኦንቴሪዮ ውስጥ በሚገኝ አንድ ጫካ ውስጥ ሀገር ሰላም ብለው ይገባሉ። ነገር ግን እጅግ በሚያስፈራ መልኩ በድንገት ከጫካ ውስጥ የሚሰማ አንድ የሚረብሽ እንግዳ የሆነ ድምጽ ይሰማሉ። ምናልባትም በጫካ ውስጥ የሚኖር ድብ ሊሆን ይችላል በሚል ነገሩን ጆሮ ዳባ ልበስ ብለው ቢያልፉትም የሚወጣው ለየት ያለ ድምጽ ግን ይበልጥ ወደ እነሱ እየቀረበና አስፈሪ የሆነ የመጣ ሲሆን አዳኞችም ነገርየው ከባድና አደገኛ እንደሆነ በመገመት ሁኔታውን ይበልጥ ለማጣራት ከመሞከር ይልቅ እግሬ አውጭኝ ብለው ከጫካው ማምለጥን መምረጣቸው ስለ ድምፁ ባለቤት ምንነት ለማወቅ የሚያስችል ምንም መረጃ ማግኘት እንዳይቻል ያደረገው ቢሆንም ነገርየው ግን ምናልባት የአደገኛ ድብ ድምፅ ሳይሆን እንደማይቀር አዳኞቹ ተናግረዋል። እናም ውድ ቤተሰቦች እናንተ የትኛው ይበልጥ አስገረማችሁ? እስኪ ሐሳብ አስተያየታችሁን ኮሜንት ላይ አሳውቁኝ። አብራችሁን ስለነበራችሁ ከልብ እናመሰግናለን።